300 ካሬ በነጻ ሰጠኝ። ባለፈው በሰራሉ ብዬ ሐሳብ ያለብኝ እኔ ድርዬ ነኝ በቃ ዞራለሁ ብር አጠፋለሁ። አዲስ አበባ ውስጥ አሉ ከሚባሉ ተላልቅ መስራ ቤቶች ውስጥ አንደኛው መስራ ቤት ነው መስራው። ሶስት ደረጃ ከፍ ብዬ በዳይሬክተር ደረጃ እግዚአብሔር ከፍ አድርጎ አስቀምጦኛል። ሊመስከሪኔ ዮኔት ፒንጮችን ያያዩ ነኝ አንተ በተናገርከው ነገር ላይ ወደፊት መጣላችሁ ወደፊት ወደፊት ፈጣን ፈጣን በሉ ምስክርነት ያላችሁ ሰዎች አንዳንዳችሁ ይሄ ምስክርነት ይዞ ይመጣል። በእውነት ይሄ ምስክርነት ይዞ ይመጣል። አሜን። ስማኝ አዳምጡኝ ይሄ ምስክርነት ላንቺም ይዞ ይመጣል። አሜን። ፈልጋለህ? ትመሰክራለህ? ይሁንልህ። አሜን። እግዚአብሔር ያስቅ። አሜን። በጠላት መንደር ላይ ትልቅ ሳቅ ይሰጥ። አሜን። እንዲሁ ልቤ ሞልቶ ልካካካካካካ እግዚአብሔር አደረገልኝ። ይሁንልህ በኢየሱስ ስም። ምታየን ሁለት ሰዎች እዚ እግዚአብሔር አደገኛ የጠላትን አዋጅ ሲቀይር አይቻለሁ። አሜን። የአክሞች ያወጁትን ጭምር አዋጅ እግዚአብሔር ገልብጧል። አሜን። ኢየሱስ ጌታ ነው። አሜን። ብዙዎችን እግዚአብሔር ለምስክርነት ያቆማል። አሜን። ምስክርነት አላችሁ? ተደርጎልሃል? ኢየሱስ ጌታ ነው። እግዚአብሔር አደረገልህ? ዋው! ኢየሱስ ጌታ ነው። እንሰማለን እነሱ? የነሱ ምስክርነትን እየሰማ ለአንዳንዳችን ምስክርነት ይሆናል። የነሱ ለእናንተ እምነት ይሆን ዘንድ ነው። ምስክርነት በዚህ ምስክርነት አንተም ትገባለህ። አሜን። ማሮሳኪያ ዲያ ሚታየ የሮ በምስክርነት ወደ ሌላ ምስክርነት ተረኛ ለመሆን ተረኛ ለመሆን ተረኛ ለመሆን ከነሱ ውስጥ እንዲህ ሳይው ቤት ተሰራለ፣ እንዲህ ሳይው የጠፋ ነገር የተገኘው ሰው አለ፣ እንዲህ ሳይው በር የተከፈተ ሰው አለ። ሳይው ሚታየ ነው ቤት ተሰራሶ። አሜን ካለ አሁን አንተም ቤት መስራት እየፈለክ አቅም ካጣ አሜን ትላለ። የሆነ ነገር ይገጠም ይባል ማለትም የተሰራልህ ቤት ወደ እጅ ይገባልሃል። ልክ እንዲሁ ደግሞ ልጅ አገኘው ልጅ ለቤት ላይ ሰላም ሲሆን አንተ ቤትም ሰላምና ደስታ ይገባል። ኢየሱስ ጌታ ነው። ኢየሱስ ያድናል። ልጅ ያዘችን እስቲ ጌታ አደረገልሽ? አዎ ሆኖልሻል? ሆኖልኝ። ኢየሱስ ጌታ ነው። ጌታ ምን እንዳደረገ ስምሽና ከየት እንደመጣሽው ምኖረው እዚህ ነው ከመጣሁት ከበላይታ ነው። ኦኬ ናባለፈው ኮንፈረንስ ለት እዚህ ነበር መጨረሻ ለት ነበር ካፍ ለመጣሁት። ከዛ ከፓስፖርት ለማውጣት ልደት ካርድ ነበር የተላከልኝ። ማተውቀናሱ አይሆንም አንድ ላይ አይደለም የላከችልኝ። አይሆንሽም አይሆንልሽም ይያለች ነበር የላከችልኝ። ይሆንልኛል አልኩኝ። እዚህ መጣው ይሆንላችሁ አምናም ብለ ቃል አወጣልኝ። ሄርኩ በቃ ሆነልኝ። አሁን የቀራልኝም ደሞ እግዚአብሔር እንደማያሳካልኝ አምናለሁ። የውጭ ፕሮሰስ ነበር? አዎ። ፓስፖርት ለማውጣት አስበሽ ነበርሽ? የክፍለ ሀገር አይሆንም ተብለሽ ነበርሽ? አዎ። ማተውቀያና አንድ አይደለም አንድ መሆን አለበት ግን አንድ አይደለም። ይሆንልኛል አልኩ ላከችልኝ። እዚህ መጣ አንተ ቃል አወጣልኝ ሳካላችሁ አላልከኝ አሜን አልኩኝ። አይኩ እንዴ ይቻላል? መንታ የሆነው ነገር በመንፈስ ናካታየ አሜን። እስ ይቻላል በልስ ይላል። ይሄ ነገር የሚቻል አይደለም እኮ በስጋ ይታ ማተውቀያ ክፍለ ሀገር ነው። እዚህ ሌላ የተኛው ነው ደግሞ አይሆንም የተባለ ተቀያየረው። የልደት ካርድና ተመሳሳይ ማው ነበር በታ ቀኝ ከፈር ግን አንዲ ባለው እስቲ ይቻላል በልዚ ይቻላል። አሜን። ልክ እንደዚህ አይነት የተዘበራረቀባችሁ ጥያቄ ያላችሁ ሰዎች አላችሁ ቃል አውጣላችሁ እንዴ የቱን ላስተካክል የቱ ቢሆን ይሻላል ምን ይሻለኛል ተበላሸብኝ መጥሉ ጉዳይ አለ ሚያስ መስመር ሚያዝ አልቻለም። ጌታ እግዚአብሔር ምስክሬ ነው። ካሁኑ ደቂቃ ጀምሮ ጣላት ያወጆን አዋጅን አፍርሻለሁ። አሜን። አይቻልም የተባለው ማንኛው አይነት ነገር እንድቻል አውጀልሃለሁ። አሜን። ማውለድ ይቻላል። አሜን። ማግባት ይቻላል። አሜን። ባረክ ይቻላል። አሜን። ፍሬያማ መሆን ይቻላል። ጣላት አይቻልም ብሏል። እኔ ግን ዛሬ አስቀዳጅ ትዕዛዝ አውጥቻለሁ ይቻላል። አሜን። ተሳክቶልሻል። አሜን። ኮይሮ ተራታኔ ተወሳ ገለታይስኩሽ የባቄዲ ተወሳ ቦንጽ አልልታም ዱላቲስቲ ና አንቷኔ ታይኒ ፔ ተዙንታይ ባላይነሽ ጌቴ ተስታይዶ ፔሶዶ ፔ አያስ ጋጣሬ ፔ ጊዮጋ
كذا هجاو ياس كويرو ميرمارا كي تجلا دوتين ميرمارا كي تجليورين بكتايو كويرو كيورين أي بيك بسلامة كي تسنا أنتو كان أولين وستين نانيتيس ياعن كهرا أكيم كي تبارا دوتين سامبا ميتشي بيتيس كيتيس يكيدا أكان نكيا غاس ياسين مانك أمان فروغرامي هجان ديا غيا دوتين على إيه هساي بينا سلوات أوساي تجي شاو يدي أنا إكيدي أوساي غيتا على تاسي كيتيس هك على نكيدي أي بيك وابا وانيني ميتشت الله كيدا ناوداسا هجاو يادا مسكرا ناوداسا ياعس نا أنتو جلا دوتين ori nessa hora kate karakias asibio ogen kasa kaita namala ufai san simana mala hagaw yasim mara kasim markate ta atana mala to saile ne karad lo itara wo sai si yesus geta no kibram billah isti chaina yasemachu yesus يسوس يا دينال يال سما تشوت على تشونا لنا أنت لابرا را إندي عليك نبرة باللفو وده وش لمهد بروسس نبرةني فاسورتيج كعبو بوهلا مرمارا يدرك تبال كوني مرمارا سدرك بيني لاي سامبا ميشال بيني تبال كوني أي شالم تبيه تكلك كوني قلت سوستة تدعك جم بيني قلت هولم بوثالة تمزع سيدم سمت أبيني تجأنا تجأنا كوت أنا دركوت تيه زون تيه እግዚአብሔር እንደው ካሳፈረ ብዬ እዚ ያገለገልክ ይያለ በሩጫ ወደ ቸርች መጣው ከመጣው በኋላ እንዲ ነበር ያልከው ሰላም ሆኖ ልሻል መንገድሽ ተከፍቷል ነገርሽ አይበላሽም አልከኝ ቃል አወጣኝ አሜን ብዬ ህርኩኝ እንደ ተናገርከው አንተ አይደለም በሰዓቱ ተናገርከው ባንተ ለሆነ እግዚአብሔር ለኔ ብቻ ተናግሮኝ ነበር እሱን ይዤ ህርኩኝ ከሄድኩ በኋላ ሁለተኛ ስመረመር ሳምባምችም የለብሽም ተብያለሁ ነፃ የምለው ወረቀት ይዤ መጣው እንግዲህ በጣም ከባድ ነው ይሄ አሁን አለ አሁን የለም አሁን ጣላት አለብ ብሏል ክስ አሁን ግን የለብህም ልንገርልኝ የለብኝ በልስ ሲሐዘን የለብኝ በልስ ክሳራ የለብኝ በልስ ለክሶ የለብኝ በልስ አሜን ነው አሜን በቃ ይሄ በጣም ከባድ ነገር ነው አሁን አለ አሁን ግን የለም ሳምባሚች በሰው ይሄ በ دكتور وشيتا بوين بساينس اي تشالم بچراش اون عال بقال يلم زبالت عند عند اي يالو ندي بلو نبيو بلو فوشالو بلو عال بلو ميقالو زوچالو بوستاچن الفو ميسراو اغزابر صغا نو منالبات رمبدي سغا لبسكو نبي لوقاس ليون يچلالو بوست لاگين يكبره كدان عال امين امين بكبره كدان لا اغزابر اي قلدبتم يسوس يادنحال انكون دسالليش ደግሞ ይሳካልሻል እግዚአብሔር በነገር ሁሉ ይቀድምልሻል አሜን ይኸውልህ አብድ ሰታለች እንዴ ብላ ነበረች እግዚአብሔር ሰው ሳምባምችም የለም ተባልኩት አሁን ነገሮቹ ቶሎ ተሳክቶ የሚያልቁ ነገሮች ይያልቁ ስለሆነ ይለቁና መጥቼ እዚህ እንድመሰክር ነገሮቹ ሰላም እንደሆነ ቃል አውጣልኝ ለበራ ትድ ኢየሱስ ጌታ ነው ትድ እጃሽ ዘርጉና መንገድሽ ሰላም ነው በሉት እስኪ እግዚአብሔር ቀድሞልሻል በሉት እስኪ አሜን ይሳካልሻል በሉት እስኪ አሜን ኢየሱስ ጌታ ነው ኢየሱስ ጌታ ነው ከኔ ጋር ወደ እኔ እይ እኔ ጋር እኔ የደረገን ነገር ባለፈው በሰራሉ ብዬ ሐሳብ የለብኝ እኔ ዱርዬ ነኝ በቃ ዞራለሁ ብር አጠፋለሁ በቃ ብዙ አመታት ነው ወደ 10 ምናምን አመት አጠፋለሁና ከዛ ቤት ምስራ ሰው ካለ ቃል አወጣለሁ ብለ ቃል አወጣኝ ከዛ ተደውላ ዋሳ ላይ ስዳማ ክልል ነው መጣነ ስዳማ ነኝ ከዛ ቃል አወጣለሁ ቤት መስራት ከሆነ ትሰራል ብዬ አመኑ ብለ ሲቀበል 300 ካሬ በነጻ ሰጠኝ አሜን ብለ አትቀበልም ወይ ኢየሱስ ጌታ ነው በጣም የደነቀኝ ይሄ ነው ኢየሱስ ጌታ ነው ቤት የምትፈልጉ ሰዎች ሲቤት ፈልጋለም ትሩ ሰዎች ብዬ ቃል ሳውጣ ነበርኩት አይደለም ልክ እንደዚሁ ማክና የምትፈልጉ ሰዎች ቤቶች ይሰጥልኝ የምትሩ ሰዎች አላችሁ ወይ ሲባለት እኔ ድርዬ ነኝ ግን በቃ አሜን አልኩት አለ ግን ማለት በእጄ ለምንም ነገር የለኝም አሁን ግን ካዋሳ በሐዋሳ ላይ ወዛ ስዳማ ክልል ላይ 300 ካሬ ተሰጠልኝ ተሰጠኝ እሺ ማትራሉ ጨረስኩት አሁን ሂዳር 20 ላይ ልጀምር ነው
የቤት ማትረጃ ነው? አዎ ማትራሉ ላስገብቻለሁ። ላይ በላማን ነው የሚቀበል ሰው አለ ሄድን? ቤት ፈልጋለህ? ኢየሱስ ጌታ ነው። ቤት የሚፈልግ ሰው አለ? ደስ መስራት ፈልጋለሁ ምን ሰው አለ? ናካቺ አልፈልግ ምን ሰው አለ? እንዱን ዶን ዶ ደግሞ ከራ አይደለም የራሴ ነው ግን አይመጥነኝ ምርጥ ቤት መስራት ፈልጋለሁ ምን ሰው አለ? ልስጥልህ ማኻዲያ ዴማ ሻፍራዲያናስ በኢየሱስ ስም ሰጥቻለሁ። ማሌዚና ኮታራባ ሻዲያ ሃዲያናስ በጌታ በኢየሱስ ስም ሰጥቻለሁ። አሜን። ማዶከታራዲያናስ ምታየው ሄኖ በቃል ይቻላል አይቻለም? በቃል ቤት ማግዛት ይቻላል። በቃል ማክና ማግዛት ይቻላል። በቃል ሁሉም ነገር ይቻላል። አሁን ላንተ ምንም ለለለው ላንተ 300 ካሬ እንደ ግብ ተሰጠልን። አሜን። ያ ነገር ደግሞ ለተሰጠው ላይ ደግሞ ቤት ለመስራት ማተሪያሎች ጨርሳል። ሚቀጥለው ከናቶች ውስጥ እዛ ቤት ሆነል የሆነ ነገሮችን አድርገ እዛ ቤት ልትኖር ነው። በቃል መጥቷል ይሄ ቤት። ማያምኑ ሰዎች አሉ። በቃል ለሚመጣው ድምጽ ምን ትላለህ? ይሄንን እኔ አንተ ላይ ዛብር ሲሰራ በመቶ በመቶ አምናለሁ። ታምናለህ? አዎ። እንደገና አሁንም እንደገና አንተ ሰው አይደለም እዛብር ውስጥ ቆዳ ነው እንጂ እዛብር ነው ብያምናለሁ። ለምን እኔ ምንም ነገር የለኝማ። ኢየሱስ ጌታ ነው። እኔ ሰው ነኝ ችግር የለም። ኢየሱስ ጌታ ነው። በእኔ ውስጥ ግን የእግዚአብሔር ክዳን አለብኝ። ያ ክዳኑ ይሰራብኛል። ኢየሱስ ያድናል። ደስ ብሎኛል። ደስ ስላለኝ ነው። ሌላ ነገር አይደለም። ለሱ በጣም ደስ ስላለው በውስጥ ላይ ኢየሱስ አለ ለማለት ፈልጎ ነው። በአንተ ውስጥ እግዚአብሔር አለ ለማለት ፈልጎ ነው። ኢየሱስ ያድናል። ስለዚህ ልክ እንደሱ የምታምኑ ሰዎች ካላችሁ ካሁን በኋላ ተሳክቶላችኋል። እግዚአብሔር ካንተ ጋር ይሁን። አሜን። ነገሮቹ ፈጥሮ አሁንም ይለቁልን። አሜን። በሕይወት ዘመን ሁሉ እግዚአብሔር ጣልቃ ይገባልን። አሜን። የተወሰደብን ምርኮ ሁሉ ይመለስልን። አሜን። ይሄ ጊዜ እንደገና የምትቆምበት ጊዜ ይሁንልን። አሜን። አንተና ሕይወትን የሚያንገዳግድ መንገድ ሁሉ የተዘጋ ይሁን። አሜን። አስፈላጊ የሆኑ በሮችን ከፍቼልሃል። አሜን። ተሳክቶልሃል። አሜን። ሌላ አለ? ሌላ አሁን ልጀምርን ምፈጥንክ በኋላ ከጨረስኩ በኋላ ዝለ ምዝጋናለኝ። ቻው። ይሳካል። ኢየሱስ ጌታ ነው። ደስ ያለው ሰው አለ? ኢየሱስ ያድናል። አሜን። ሁሉ ሰላም ነው? ሰላም ነው። ደህና ነህ? ክርስቶስ ይባረክ። በጣም ነው ወድ። እኔ ወዳለሁ በኢየሱስ ስም። አሜን። ጌታ መልካም ነው። አሜን። ከየት እንደመጣ ምን እንደሆነልህ ብቻ አጠራር ጌታ ነግረናል። አዎ፣ የመጣሁት እዚሁ ነው። እዚህ ሰፈር መኖር ከጀመርኩ ወደ 8 ወር ምናምን ሆኖኛል። በፊት ካራብሳ ነው የመጣሁት ወደዚህ አካባቢ። እግዚአብሔር ያደረገልኝ ነገር ትልቅ ነው። የእግዚአብሔር ሰው እኔ መድረክ አልፈራም። መድረክ ላይ ተላልቅ መድረኮች ላይ ነበርኩም አለው ማውን ማለት ነው። እግዚአብሔር ቤት አከብራለሁ እፈራለሁ ብዙ ጊዜ መድረክ ላይ። ለዚህ ነው የቆየሁት እንጂ የዛሬ 8 ወር ወደዚህ ቤት ስመጣ ጸልሄልኛል። እግዚአብሔር ተናግሮኛል። ተባርክ ያለው እዚህ ጋር ተንበርክኬ ዘይት አድርገህልኝ በደንብ ጸልይክልኝ። የመጣውበት ጊዜ በጣም አስጨናቂ የሆነ ሁኔታ ላይ ነበርኩኝ። ድንገት ሰው ላይ ስለእውነት መድረስ አልፈልግም። እምነታችንም አይፈቅድም። ሰዎች ግን ባልተገባ መንገድ ሊያሳድዱን ይፈልጋሉ። እኔ እንደዚህ ተራ የሆንኩት ሰው በብዙ አቅምና በብዙ ጉልበት የተሰባሰቡ ሰዎች በመሰራበት መስራ ቤት ብዙ ነገሮችን ፕሪፔር አድርጎ ዞሮን ነበር። እኔ አይደለሁም የተናገርኩት። የእግዚአብሔር ቃል ከተሰበከ በኋላ እየጸለይክ ያለህ ነው ጠርተ የተናገርከኝ። በዛን ጊዜ እግዚአብሔር እንዲልሃል ጣላቶች በአንድ አቅጣጫ ይመጣሉ፣ በሰባት አቅጣጫ ይበተናሉ። እኔ ነኝ የጣላቶች አሳዳጅ። እኔ ነኝ። ወዲያ ማትበል ወዲህ ማትበል ጻንተቁም እኔ እዋጋልሃለሁ፣ እኔ ጣላቶችን አሳደዳለሁ በሚል ቃል ነው የጸለይክልኝ ማለት ነው። ስለ እውነት ነው የምልህ። እግዚአብሔር ሰው
በዚህ ላይ የቀነስኩት ነገር ካለኝ ድንገት ረስቼ የጨመርኩት ነገር የለም። ሁለት ሳምንት አልቆየም። ጣላት የተባለው እግዚአብሔር ወደ ልቦናቸው መልሶ እንደ ተባለው እንዲያ እስኪያፍሩና እስኪሸማቀቁ ድረስ ተበትኗል። ይሄንን እግዚአብሔር አድርጎ ክብራቱ ስለ እግዚአብሔር አሜን ብዬ ተቀበልኩኝ። በዛ ጸሎት ጊዜ በማይታሰብ ይሆናል ተብሎ በማይገመት እኔ እዛ ደርሳለሁ እንዴ ብለ በማታስበው መንገድ እግዚአብሔር አንድ የከፍታ ወንበር ላይ ያስቀምጣል ብለ ጸለይክልኝ። እግዚአብሔር ሰው ስለሆነ እንትን ለመናገር ካለው ሼኪንግ አንጻር ካለው አስቸጋሪ መስናክሎች አንጻር ከዛ ወጥቼ እንደገና ደሞ ሌላ የከፍታ ወንበር ላይ መቀመጥ ማሰብ ለስጋ በስጋ ለብሶ ለሚኖር ሰው ከባድ ነው። አዲስ አበባ ውስጥ አሉ ከሚባሉ ተላልቅ መስራ ቤቶች ውስጥ አንደኛው መስራ ቤት ነው መስራው። እንደምታዩኝ በአካልም እኔም ትንሽ ነኝ ብዬ እንደማስበው ትንሽ ነኝ። እግዚአብሔር ግን የእግዚአብሔር ሰው ከዛ ቃል በኋላ ያንን ቃል ይዤ እየጸለይኩ ነበር። ድንገት እንደምታውቁት በመንግስት መስራ ቤቶች ሂደት ውስጥ አንድ ካልሆነም ሁለት ስቴፖች ሰው ሊያድግ ይችላል። ከዛ በላይ መመሪያና ደንብ ስርዓት የሚባለውን ሰብሮ የእግዚአብሔር ቃል ሶስት ደረጃ ከፍ ብዬ በዳይሬክተር ደረጃ እግዚአብሔር ከፍ አድርጎ አስቀምጦኛል። ክብር ለኢየሱስ ይሁን። እግዚአብሔርን አከብረዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ለቃሉ ታማኝ ነው። ክብር ለኢየሱስ ይሁን። እስቲ ክብራም ኢየሱስ ጌታ ነው እያለ ያለው ይሄ ነው። ቃል አውጥተ ነበርክ። በዙሪያ ላይ ንፋስ ነበርኝ፣ የተለያየ ንፋሶች ነበሩ። በዛ ንፋስ መሃል ሆኜ ከልጆች ጋር መጣለው ተምሳሳይ ቃል ሁለት እናገራለ አሜን ያልኩ ነበር። ግን ሰልፉ ነበር፣ ሰልፉ ተይበትናል አልከው፣ በሰባቱ አጥቃጭ አልከው ሰልፉ በሳላው ቆ እግዚአብሔር በተነው አለው። እሱ አንድ ነው። ያ እንደ ተበተነው ነው ሳለ ደግሞ አይደል። ሁለተኛ በመትሰራበት ቦታ ላይ ሶስት ጥፍ የሆነ ቦታ ባንደ ይጨምራል። አሜን አሜን። ይስ ነበር የተባለልን ሲሆንለት በስጋው ይሄን በስጋው አይቻለም። አሜን። በትምርት መመሪያና በወረቀት አይቻለም። አይቻለም። በሆነ ነገር አይቻለም። አሜን። በጸጋውና በእግዚአብሔር ቅባት ካልሆነ በቀር አሜን። ዛሬ ለአንዳንዳቸው የሚሆነው ነው። አሜን። ቃል ለውጣልን ነው። አሜን። ይሁን። በሰው አይምሮ የማይቻል አሜን። በሰው ግምት የማይቻል አሜን። በሰው እይታ የማይቻል አሜን። አጃዲያ ዛሬ ለአንድ ሰው ይታየኛል። አሜን። ይታየኛል። በሰው ዘንድ የማይቻል ሰው በዘጋው ጎዳና ላይ እግዚአብሔር ሶስት ጥፍ የሆነው ከፍታ አዘጋጅቷል። አሜን። ልስጥልህ ሶስት ጥፍ የሆነው ከፍታ ልስጥልህ። አሜን። ይሁንልህ በኢየሱስ ስም ናስልጣን። አሜን። ያው እግዚአብሔር ምስክሬ ነው። እግዚአብሔር ያለኝ ነው። አንተንም አንተ ለምሰሙትም የመረጋጋት አመት ይሆናል አለ። አሜን። ማሳካቲያ ደማ ሻፍራዲያንሳ። ያው እግዚአብሔር ምስክሬ ነው። እንግዲህ የተነገረ ድምጽ ማቆኔ ነኝ። በፍሬ ደግሞ የሚቀጥለው ቀናቶች ውስጥ አሁን ጀምሬያለሁ። አንድ ሳለ ጀምሬያለሁ። መረጋጋት ሲመረጋጋት በልስ ተናገር። ሲመረጋጋት በልስ ድገምና በለው እስቲ። እኔ ይሄንን መጽሐፍ ያስኩኝ አይደል በእጄ ላይ። ይሄንን መጽሐፍ ከያስኩት በላይ የእግዚአብሔርን ድምጽ አምናለሁ፣ የእግዚአብሔርን ቃል አምናለሁ። ይሄ በኔ እጅ ካለው ይሄ እንዲህ ያስኩት ልክ። ምክንያቱም ሰው አያምንም እግዚአብሔርን። እኔ ግን እጅግ ሞኝ ነኝ፣ አማኝ ነኝ። በቃ በእግዚአብሔር ላይ እንዲወድቃለሁ ይችላል። በቃ ስለማምነው ይሰራልኛል። እናንተ በህይወታችሁ ለአስፈላጊ ነገር ምን ታጋላችሁ? እመኑ። ካላችሁበት ህይወት መቀየር ትችላላችሁ። ካላችሁበት ቻሌንጅ መቀየር ትችላላችሁ። ካላችሁበት ጥያቄ ማውጣት ትችላላችሁ። ካላችሁበት ከመጣባችሁ ከየተኛው አይነት አስጨናቂ ጎዳና ማውጣት ትችላላችሁ። እመኑ እመኑ። በእውነት ነው የምነግርልህ። እመን። እግዚአብሔር ለሚያምኑት ሁሉንም ያደርጋል። እግዚአብሔር ለሚያምኑት አሳልፎ ይሰጣል። ለዛ ነው ወርሳሉ ዳል መጻፍ የሚያምኑት አብርሃምም አመነ ጽድቅ ሆኖ ተቆጠረለት። አሁን መልእክቴ ነው እመኑ። ዛሬ ቀን የብዙ ሰው ነገር ተሰርቶ ካሁን በኋላ በነገ በሚባለው ቀን ከዚህ ደቂቃ ጀምሮ የምታየው ይሄ ነው። በልብ ለሚሰማው ይሄ ነው። በአንተ ቤት ለሚሰማው ይሄ ነው። የመረጋጋት ድምጽ ተቀበል። የመረጋጋት ድምጽ ኢየሱስ ጌታ ነው።
አሁን ሚታዬ ይሄ ነው አሜን እሱ ሲያወራለት አይቻልም በተባለው ጎዳና ላይ ተናገርከኝ ሆነልኝ ይላል አሜን ለሱ ታምር ነው ይሄ አሜን ሲሰማ ደግሞ አይመስልም ሶስት እጥፍ አንዴ መጨመር አይቻልም በሰውኛ አሜን እንዴ በሰው በአይምሮ አንዴ ይቻላል እንዴ በሰውኛ በአይምሮ አይቻልም አሜን በሰውኛ አይቻልም ላንድ ሰው ደግሞ ይሄ ነው ምለው በፍርድ ቤት የተያዘ ጉዳይ ይሁን በቀበሌ በወረዳ የተያዘ ጉዳይ ይሁን ከወረቀት ጋር የተያዘ ጉዳይ ይሁን እንዴ ይሆናል አሁን በሶስት እጥፍ ላንተ ይፈረድልሃል አሜን ላንተ ይለቀቅልሃል አሜን ያሳርፋል እግዚአብሔር ዙሪያ ላይ ከበበው ከበባ ይበተናል አሜን ኢየሱስ ጌታ ነው እንኳን ተሳካል አሜን ኢየሱስ ይባረክ ለኔም ይደረሰልን ይደረስላችሁ ክርስቶስ የተባረከ ይሁን